በኢትዮጵያ የተከሰተውን የበረሃ አንበጣ የመከላከል ስራን በድሮን ቴክኖሎጂ ለመደገፍ የእስራኤል መንግስት ያበረከተው 27 ድሮኖችና በጀርባ የሚታዘሉ የርጭት መሳሪያዎች ርክብክብ ተደርጓል። የግብርና ሚኒስትር አቶ ኡመር ሁሴን እንደገለጹት የበረሃ አንበጣን ለመከላከል ለተለያዩ ሀገራት የድጋፍ ጥሪ የተደረገ ሲሆን እስራኤል በልዩነት ጥሪውን ተቀብላ ያደረገችው ድጋፍ የሁለቱን ሀገራት መልካም ግንኙነት የሚያሳይ ነው ብለዋል። እንደ ባልደረባችን ዘመን በየነ ዘገባ ከእስራኤል የድሮን ቴክኖሎጂውን ይዘው የመጡ ባለሙያዎች ሶማሌ ክልል አንበጣ የተከሰተበት አካባቢ በመገኘት ለኢትዮጵያውያን 2 ሳምንት የቆየ ስልጠና እንደሰጡም ሚኒስትሩ አቶ ኡመር ገልጸዋል። እነሱ አሁን መሳሪያውን መስጠት ብቻ ሳይሆን ሁለት ነገር ነው ያደረጉት። አንደኛ እቃውን አመጡ፣ ሁለተኛ እውቀቱን አመጡት። እውቀቱ ደግሞ በእኛ ባለሙያዎችና እኛ ጋር ባሉ ፕራይቬት ሴክተሮች እንዲቀርና እነሱም ከሄዱ በኋላ ስልጠና እንዲሰጥበት ነው የታሰበው። በዛው መሰረት ወደ ፊልድም ሄደው ባለፈው 15 ቀናት በሶማሌ ክልል አሁን አንበጣው ያለበት ቦታ ላይ ስልጠና ሰጥተዋል። ስልጠናው ላይ የተሳተፉት ከፌዴራል እስከ ቀበሌ ያሉ ስራው የሚመለከታቸው ባለሙያዎችና ነዋሪዎች ናቸው። አሁን ስልጠናው በሁለት መንገድ ነው። አንደኛ በቲኦቲ መንገድ እነሱም ከሄዱ በኋላ ሊያሰነጥሉ የሚችሉትን አካላት አሰልጥነውልናል። ሁለተኛ ደግሞ እዛው ደግሞ ስራውን ሊሰሩ የሚችሉ ባለሙያዎች እንዲሰለጥኑ ተደርጓል። በኢትዮጵያ የእስራኤል አምባሳደር ራፋኤል ሞራፍ በበኩላቸው የተሰጠው ስልጠና ከቃል በዘለለ በተግባርም የተደገፈ በመሆኑ ውጤታማ ነበር ብለዋል። በኢትዮጵያ ውስጥ የተከሰተውን የበረሃ አንበጣ ለመከላከል የእስራኤል መንግስት እያደረገ ያለውን ድጋፍም አጠናክሮ እንደሚቀጥልም አረጋግጠዋል። በዚህ ዘርፍ ላይ በጥምረት በመስራታችን ደስተኞች ነን። ኢትዮጵያ በራሷ አቅም አንበጣን መከላከል እስከምትችልም ድረስ ድጋፋችንን እንቀጥላለን። ይህ ተፈጥሯዊ አደጋ ነው። ተፈጥሮን ደግሞ ልንቀይረው አንችልም። ነገር ግን እንዴት ከሱ ጋር መኖር እንዳለብን እንማራለን። አሁንም እንዴት ይህን ችግር መፍታት እንዳለብን የተማርን ይመስለኛል።